የኢትዮጵያ የዛሬ መልክ ስለ ህልውናዋ ለሚደረግ ተጋድሎና ስለ ሉዓላዊነቷም ስለሚሆን መዋደቅ ሁሉም የዜግነት ግዴታውን እንዲወጣ ሲጠይቅ በመሪነት መስመር ውስጥ ያሉ ሰዎች ሁሉ የመሪነት ሚናቸውን ወሳኝነትና የስኬት መነሻ የመሆናቸውንም ልክ በጠቅላይ ሚኒስትሩ የግንባር ውሎና ይህንን ተከትሎ በመጣው ድል ታይቷል። ጠቅላይ ሚኒስትራችን ይህንን ጦር መምራት ከጀመረበት ጊዜ ጀምሮ በየጊዜው በሰራዊቱ ላይ እየታየ ያለው መነቃቃት እጅግ በጣም ከፍተኛ ነው። ስለዚህ አሁን ሁላችንም በጦር ግንባር ላይ ነው ያለነው። ይሄ የጦር ግንባር የግድ ጦር ሜዳ ላይ ሆነ መተኮስ አይደለም። ከጀርባ ሆኖ መደገፍም ትልቁ ነው። የሰራዊት ድጋፍ ደግሞ ደጀን ነው። ደጀን የሌለው ሰራዊት ምንም ውጤት አያመጣም። ከዛም አልፎ ደግሞ መሪ ከፊት ሆኖ አብሮ የቀበሮ ጉድጓድ ውስጥ ገብቶ አብሮ ተርቦ አብሮ ፀሐይ ላይ ሆኖ ሲዘምት ማየት በጣም በጣም ትልቅ ድል ነው። ስለዚህ ሁላችንም በጦር ግንባር ላይ ነው ያለነው። ይሄንን ድል ደግሞ እንዲሁ በቀላሉ በቃላት ብቻ ገልጸን የምናልፈው ድል አይደለም። በርግጥም ኢትዮጵያ ባለፉት ጊዜያት የተቀዳጀቻቸው አሸናፊነቶችን መመንዘር የግድ ይላል። ዛሬ የህዋት የሽብር ቡድን ጦርን ሰብቆ ሀገርን ለማፍረስ በኢትዮጵያ ላይ ቢነሳም በመሪዎቹ አቁራጥነትና በኢትዮጵያውያን ህብረት የጥፋት ቃታው ተደጋግሞ የመሳብ ድሉ እንዲከሰም ሆኗል። ሀገር ግን ጠላቷ የሽብር ቡድኑ ብቻ አይደለምና ለተቀዳጅ የሚገባትን ድል ከጦር ግንባሩ ባለፈ በሌሎች መድገም ድሉን ማስፋትና ማሻገር ይጠበቅባታል። ከዚህ በኋላ ደግሞ ድህነትን በማጥፋት ላይ ወደ ብልጽግና በመናደርገው ጉዞ በወንድማማችነትና በህብረት የምንሄዳቸው በጣም ረጅም ርቀቶች አሉን። ስለዚህ ያንን ርቀት አብሮ ለመጓዝ ደግሞ ወንድማማችነት፣ አንድነትና ህብረ ብሔራዊነት እሴታችን አድርገን መጓዝ እንደሚኖርብን አጠናክረን የምናልፍበት ጊዜ ነው ያለው። የኢትዮጵያን ድል የማስፋትን ውጥን ጦርነትን ከሽብር ቡድኑ ጋር ገጥሞ የማሸነፍንም አቅም ታዲያ ኢትዮጵያ የወራሪውን ቡድን ይዟቸው ከነበሩባቸው ቦታዎች በግድ እንዲለቅ የተደረገበትን ስልት መከተል በየትኛውም ደረጃ በየትኛውም ቦታ ያለ መሪ በሌሎችም ዘርፎች ሊከተለው የሚገባ መርህ መሆኑን ነው አፈ ጉባኤዎቹ የሚናገሩት። ክቡር ጠቅላይ ሚኒስትራችን ያሳየው ከሀገር በላይ ምንም ነገር እንደሌለ ያሳየበት ድል ነው ማለት ይቻላል። ይሄ ደግሞ ተሞክሮ ለኢትዮጵያ አመራር ብቻ ወይም ለሀገራችን፣ ለአስተዳደራችን፣ ለቀሩት ክልሎች አመራር ብቻ ተሞክሮ ሳይሆን ለዓለም አቀፍ ተሞክሮ ነው። ለምን የሚታወቀው የመንግስት አመራር ኮንቨርት ኤሪያ ብቻ የሚመቸው ወይንም ድሎት ብቻ አጃቢዎችን እያስከተለ የተለያየ መኪናዎች ቪኤቶችን ፕሮቶኮል እየተጠበቀ ብቻ ነው የምናውቀውና ከዛ በዘለለ ድርቁን እያየ ሙቀቱን እያየ ጋራውን ሸንተረሩን እያየ ከሀገር በላይ ምንም እንደሌለ ማሳየቱ ራሱ ለኛ ለዚህ በተለይ ለዚህ ለአዲስ ምዕራፍ አመራሮች ለኛ ለዚህ ድል ነው። በተለይ ለኛም ደግሞ ትልቅ ተመክሮ ነው። በርግጥም ኢትዮጵያ በውስጥ ጉዳዩዋ ጣልቃ ለመግባት ከሚሞክሩባት ደግሞም እየኖሩባት ሊያፈርሷት የሚጥሩ ፈተናዎች አሉባት። ነገሩ ታዲያ የሀገርን ሰላምና ደህንነት በመጠበቅ ዛሬ የተደቀነባትን ፈተና መወጣት የሚቻል ቢሆንም እንዲህ ያለው ድል ቀጣይነት ይኖረው ዘንድ መሰል ድሎችን በሀገሪቱ የምጣኔ ሀብታዊ እድገት የተረጋጋ ገበያን በመፍጠሩ ሂደትም ሆነ በሌላ ለመድገም ሁሉም አመራር እንደ በሳል መሪ ታች ወርዶ መስራት፣ ሁሉም ዜጋ እንደ ወታደር ጽናትና ትጋት ሊኖረውም ይግድ ይላል። ያኔ የኢትዮጵያና የኢትዮጵያውያን ድል ዛሬን ይሻገራል።